ከ25 በላይ ተፈናቃይ የሚገኝባት የእንዳባጉና ና ወረዳ ለተፈናቃዮች የተለያዩ ድጋፎች እያደረገ የመጣ ሲሆን በክርስትና እምነት ተከታዮች በድምቀት የሚከበረውን የትንሳኤ በዓል ምክንያት በማድረግም በአዲስ ራእይ ወጣቶች ማህበር አስተባባሪነት የምሳ መስተንግዶ ተደርጎላቸዋል የበዓል ግብዣ ላደረጉላቸው የእንዳባጉና ጉና ህዝብና የአዲስ ራእይ ወጣቶች ማህበር ምስጋና ያቀረቡት ተፈናቃዮቹን የፌዴራል መንግስት ሆነ አዲሱ የትግራይ አስተዳደር በአማራ ታጣቂ ኃይሎች በምዕራብ ትግራይ ህዝብ ላይ አሁንም ድረስ እየደረሰ ያለውን ግፍና መከራ በማስቆም የሰላም ስምነቱን በመተግበር ወደ ቀያቸው እንዲመልሳቸው ጠይቀዋል አብ ትግራይ መጽናብ ትግራይ ና ማእከል ግን እዚህ ተሰደን ስንመጣ ህዝባችን በጥሩ አቀባበል ነው የተቀበለን ከሌለው አካፍሎ እየሰጠ ሁሉ ከጋረው ገብተን ነቅለን ስንጠቀም ሳይቃወመን በእውነቱ የአባጉና ህዝብ ወገንተኝነቱን አሳይቶናል አሁን ደግሞ በዓልን ከትንሹ እስከ ካህኑ በክብር መስተንግዶ አድርገው አስተናግደውልናል ልናመሰግናቸው ይገባል እኛ ሰፊ ስቃይና ድብደባ በፋኖ ምክንያት ደርሶብናል አሁኑም የአማራ ታጣቂ ኃይል ሰላም እየተባለም አትመጣትም አትሞለሱም ብሎ ንብረታችን ዘርፎ ባዶ አስቆርተናል ብንመለስም ምንም ጥሪት የለንም ስለዚህ ይህንን የወንበዴ ኃይል መንግሥት አንድ ነገር ቢያደርግልንና ወደ ቀያችን ብንመለስ ብለን ነው እየተጠባበቅን ያለ ነው ምዕራብ ኮይኑ ከወረ ማይ ካድራ ለ ዝመፀ ሆ ከምዕራብ ትግራይ ማይካድራ ካድራ የን የመጣሁት የእንዳ አባጉና ህዝብ በጣም ማመስገን ፈልጋለሁ ምክንያቱም ከመጀመሪያው አንስቶ ከ25 በላይ የጸለምቲ ተፈናቃይ ልብሱንም ጥሪቱንም እያካፈልን የመጣው አሁን ደግሞ ለበዓል የአዲስ ራእይ ማህበር ወጣቶች ወገኖቻችን አለንላችሁ በማለት ይህን የበዓል መስተንግዶ አዘጋጅተውልናል የተለያዩ ድጋፎችንም ለህፃናትና አዛውንት እያደረገ መጥቷል እናም ክብር ይገባቸዋል እኛ ብዙ ስቃይና መከራ በአማራ ታጣቂዎችና በፋኖ ደርሶብናል ተጋሩ በመሆናችን ብቻ ከጸለምት ያባረውናል በየተጠለልንበት እግር እግር እየተከተሉ ሊያስቀምጡን አልቻሉም። ትግራዋይ የሚባል ከምድረገጽ መጥፋት አለባችሁ እያሉ አይናችን ፊት ሰው አቃጥለዋል ሰፊ ግፍም እየፈጸሙ መጥተዋል። አሁን ግን የእውነት ሰላም ካለ የፌዴራል መንግስትም ሆነ ጊዜያዊ አስተዳደሩ ተፈናቃዩን እያሳለፈው ካለው ስቃይና ማጥ አውጥቶ ወደ ቀያችን እንዲመልሰን ነው የዘውተር ጸሎታችን የአዲስ ራእይ ህጻናትና አረጋውያን ድጋፍ ሰጪ አስተባባሪ አቶ መለስ አዳነ እንደገለጹትም እነኚህ ተፈናቃዮች በፋኖ ታጣቂ ኃይል የደረሰባቸው ጠባሳ አልበቃ ብሎ እዚህም በረሃብ ከፍተኛ ስቃይ ላይ መሆናቸውን ገልጸው ማህበራቸው ለልጆቻቸው የቁርስ ፕሮግራም እያደረገ መምጣቱን ገልጸዋል ተፈናቃይ ወገኖችን ወደ ቀያቸው ሊመልሳቸው እንደሚገባና መላው ማህበረሰብና ዲያስፖራውም እነኚህ ወገኖች ወደ ቀያቸው እስኪመለሱ ድጋፉን እንዳያደርግላቸው ጥሪ አቅርበዋል ፍላታዊና ካብ ዲያስፖራ ትግራይ ከብ ህዝብ ትግራይ የእኛ ገቢ ከዲያስፖራና ከእንዳባ ጉና ህዝብ ነው ከ ሺህ በላይ ተፈናቃይ አለ ከባድ ሁኔታ ላይ ነው ያለ ነው በህፃናትና አረጋውያን ቁርስ ነው የጀመር ነው ይህ ተፈናቃይ ብዙ ችግርና ግፍ አሳልፎ ነው የመጣው በተለይም በፋኖ ታጣቂ ኃይል ብዙ ስቃይ ነው ያሳልፉት በመሆኑም የእንዳባጉነ ህዝብ እየተባበረን ናቸው መጥተናል አሁኑም በተቻለን ግዚያው አስተዳደሩ ወደ ቀያቸው እስኪመልሳቸው ድጋፋችን እንቀጥላለን መላው ማህበረሰብም ሆነ ዲያስፖራ ድጋፉን እንዲቀጥል ጥሪ እናቀርባለን በትግራይ በተከፈተው የጆንሳይ ጦርነት ሳቢያ ከሁሉም የትግራይ አካባቢዎች የተፈናቀሉ ወገኖች ወደ ቀያቸው ለመመለስ የትግራይ ጊዜያ አስተዳደር እየሰራ መሆኑ መግለጹ ይታወሳል